ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎችን ቃኛለን። We stand together with refugees በሚል መሪ ቃል ዘንድሮ የሚከበረው የዓለም የስደተኞች ቀን የፊታችን ማክሰኞ ሰኔ 13 ቀን 2009 ዓ.ም በኢትዮጵያ በጋምቤላ ክልል ይከበራል። የተባበሩት መንግስታት ድርጅት የስደተኞች ኮሚሽን ቀኑ በኢትዮጵያ እንዲከበር የወሰነው በሀገሪቱ ውስጥ በሚገኙ በስድስት ክልሎች ከ850,000 በላይ የተለያዩ ሀገራት ስደተኞች በመሆኑ ለዚህ ሰብአዊ አስተዋጽኦ እውቅና ለመስጠት ነው ተብሏል። የጉዞ ሰነድ የወሰዱ በሳውዲ የሚገኙ ኢትዮጵያውያን ቁጥር ከ82,000 መብለጡን የውጭ ጉዳይ ሚኒስትር ገልጿል። ለተመላሾቹ ቀደም ሲል ከቀረጥ ነጻ እንዲያስገቡ ከተፈቀዱ እቃዎች ተጨማሪ እንዲያስገቡም ተፈቅዶላቸዋል። የሚኒስትሩ ቃል አቀባይ መለስ አለም ለጋዜጠኞች በሰጡት ማብራሪያ እንደገለጹት የሳውዲ አረቢያ መንግስት ህገወጥ ያላቸውን ስደተኞች ወደ የሀገሮቻቸው እንዲመለሱ የሰጠው የእፎይታ ጊዜ ሊጠናቀቅ 11 ቀናት ቢቀሩትም ለመመለስ ከተመዘገቡት ወደ ሀገር የገቡት ግን ግማሽ ያህሉ ብቻ እንደሆኑ ነው የተናገሩት። የገቢዎችና ጉምሩክ ባለስልጣን ከሚያዝያ 18 2009 እስከ ግንቦት 30 2009 ዓ.ም በአዲስ አበባ ሲያካሄድ የቆየውን የቀን ገቢ ስሌት የማከናወን ስራ አጠናቆ በቅርቡ ለግለሰብ ወይ ነጋዴዎች ይፋ እንደሚያደርግ አስታውቋል። ለመጨረሻ ጊዜ የቀን ገቢ መረጃ ማሰባሰብ ስራ የተከናወነው በ2003 ዓ.ም ሲሆን በወቅቱ በግብር ስርዓቱ ያልታቀፉ ነጋዴዎች ወደ ስርዓቱ እንዲካተቱ አግዟል። በየሶስት ዓመቱ የንግድ ድርጅቶችን መረጃ ወቅታዊ ማድረግና ደረጃቸውን የመወሰን ስራ መስራት የሚጠበቅ ቢሆንም በተለያዩ ምክንያቶች ተግባራዊ ሳይሆን ቀርቷል። የፌዴራሉ ከፍተኛው ፍርድ ቤት የካናቢስ አደንዛዥ እጽ ይዞ ለሌላ ሰው ሲያስተላልፍ ተገኝቷል ያለውን አንድ ተከሳሽ በስድስት ዓመት ጽኑ እስራት እንዲቀጣ ወስኗል። የፌዴራል አቃቢ ህግ ያቀረበው ክስ እንዳመለከተው ጥር 8 ቀን 2007 ዓ.ም ከቀኑ 5 ሰዓት አካባቢ ሲሆን በልደታ ክፍለ ከተማ ወረዳ 7 ልዩ ቦታው ተክለ ሃይማኖት ባንክ ጀርባ በሚገኝ የመኖሪያ ግቢ ውስጥ ግምቱ 1.92 ግራም የሆነ የካናቢስ እጽ ተከሳሽ ቢኒያም አለሙ እድሜው 14 ዓመት ለሚሆን ታዳጊ እጹን ሲሸጥለት በመያዙ የ6 ዓመት ጽኑ እስራት ተወስኖበታል። ሊዮኔል ሜሲ የባርሴሎና ዋና የዝውውር ኢላማ የሆነውን ማርኮ ቬራቲን በፎቶ በተደገፈ ማስረጃ አብረው እራት መብላታቸውን የሚያሳየውን ዘገባ አስተባብሏል። ሆኖም ግን ከዚህ ዘገባ በኋላ ቬራቲ ባርሳን ይቀላቀላል የሚሉ አስተያየቶች በሰፊው እየተሰራጩ ናቸው። የ24 ዓመቱ ቬራቲ ለፓሪስ ሴንት ጀርመን አመራሮች ውሉን በማፍረስ ወደ ባርሳ መሄድ እንደሚፈልግ ተናግሯል ተብሏል። ኤዲን ሃዛርድ በለንደኑ ክለብ ቼልሲ መቆየት እንደሚፈልግ አስታውቋል። ቤልጅየማዊው ከዴቪድ ዴያ ጋር የዚነዲን ዚዳን የዝውውር እቅድ ውስጥ ዋነኛው እንደሆነ ቢታመንም ተጫዋቹ ግን በቼልሲ ህይወቱ ደስተኛ መሆኑን ገልጿል። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም ኒውስ ዶት ኢቲ መጎብኘት ይችላሉ።